መንፈስ ቅዱስ አህዱ አምላክ አሚን እንደምናላቸው እንደምንሰነበታችው ምህረቱ ብዙ የሚሆን በሸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ልባም መጋቢ የሚል ነው የሉቃስ ወንንጌል ምዕራፍ ዐራ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ደግሞም ለደቀ መዛሙርቱ እንዲህ አለ መጋቢ የነበረው አንድ ባለጠጋ ሰው ነበረ በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት ጠርቶም ይህ የምሰማብህ ምንድር ነው ወደ ፊት ለኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው መጋቢውን በልቡ ጌታዬ መጋቢነቱን ከእኔ ወስዳልና ምን ላድርግ ለመቆፈር የለኝም መለመንም አፍራለሁ ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው እርሱም መቶ ማድጋ ዘይት አለ ደብዳቤህን እንካ ፈጥነህም ተቀምጠ አምሳ ብልህ ጻፍ አለው በኋላም ሌላውን አንተ ስንት እዳ አለብህ አለው እርሱም መቶ ጫን ስንዴ አለ ደብዳቤህን እንካ ሰማንያ ብለህ ጻፍ አለው ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔ ግን እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእነርሱ ወዳጆችን ለራሳችሁ አድርጉ ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው ከሁሉ በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው እንግዲያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማናደራ ይሰጣችኋል በሌላ ሰው ገንዘብም ካልታመናችሁ የእናንተን ማን ይሰጣችኋል ቅዱስ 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 የሰራዊት አምላክ እግዚአብሔር ምድር ሁሉ በክብርህ በምስጋና ርዕስ የተሞላች አምላካችን ሆይ እናመሰግንሃለን በዘመናችን በዕድሜያችን አውድ ብዙ ስላሳየህን ማይበልን የገሰጽክልን ሞትን የገሰጽክልን ቅጣትን የገሰጽክልን ረፍትን ያበሰርከን እግዚአብሔር በሰማይ በምድር ክብር ምስጋና ለአንተ ይሁን ተሽጠን የነበርነውን ራሳችንን ለኃጢአት አሳልፈን የሰጠነውን በደምህ ዋጋነት ገዝተ የጽድቅ አገልጋዮች እንሆን ዘንድ ወደ ቤትህ ስላስገባህን እናመሰግንሃለን የተወደድከው ጌታችን ሆይ ይመጣል ተብሎ የተነገረል የቀጠርከው የመጣኸው አሁንም የቀጠርከው የምትመጣው ቀጥረህ የማትቀረው ጌታ ስለምትመጣ የመምጫህም ሞራት ስለቀረበ እናመሰግንሃለን የተወደድከው ጌታ እግዚአብሔር ሆይ ስለ ቸርነት ስለ ምህረት ታላቅነት ክርስቶስ በዚህ ነው ክርስቶስ በዚያ ነው ቢሉን እንዳንደናገር ከስፍራችን እንዳንናወጥ አንተን በማመን አንተ ያዘዝከንም በመፈጸም አቤቱ አጽናን ጉባያችንን በመንፈስ ቅዱስ በረከት አቤቱ ባርክ በየልቦናችን ያለውን መሻት ሁሉ በፀጋ አንተ ሙላልን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረትህ በመካከላችን ትሁንልን የቃል ፍቺ በመካከላችን እንዲያበራ የመንፈስ ቅዱስ አስተውሎት ከእኛ ጋር እንዲሆን አቤቱ እንማልድሃለን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላአለሙ አሚን እግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ ልባም መጋቢ የሚል ነው በሉቃስ ወንጌል በምዕራፍ 16 ቁጥር 1 እስከ 12 ላይ በተገለጠው ምሳሌ ላይ የሚያጠነጥን ትምህርት ነው ርዕሳችን ልባም መጋቢ የሚል ነው እግዚአብሔር የዓለማት ፈጣሪ የዓለማት መጋቢ ነው የዓለማት ፈጣሪና መጋቢ የሆነው እግዚአብሔር ለዚህ አለምና ለመንፈሳዊው አለም መጋቢዎችን ይሾማል እግዚአብሔር አምላክ መጋቢዎችን በጸጋው ይሾማቸዋል በመጨረሻው ቀን ደግሞ ስለ አስተዳደራቸው ይጠይቃቸዋል በዚህ ክፍል ላይ ስለ አንድ ልባም መጋቢ ጌታችን ተናገረ ይህ ሰው እምነት የነበረው ይህ ሰው ምግባር የነበረው አልነበረም ሰው ሁለመናው ስለማይከፋ በአንድ ነገሩ ጌታ አድንቆታል ይህ ሰው ልባም ነበረ ሰው ሰይጣን ካልሆነ ጨርሶ ክፉ ሊሆን አይችልም ሰው መልአክ ካልሆነም ፈጽሞ ደግ ሊሆን አይችልም ይህ ሰው እምነት አልተገኘበትም ታማኝነትም አልታየበትም ነገር ግን ልባምነት ታይቶበታል የዚህ ሰው ልባምነቱ ምንድን ነው ስንል ለነገ ማሰቡ ነው የዚህ ሰው ልባምነቱ ምንድን ነው ስንል አወዳደቁን ማስተካከሉ ነው ነገው የተበላሸ እንዳይሆን አወዳደቁ የከፋ እንዳይሆን ይሄ ሰው አሰበ ስለዚህ ጌታ ልባም መጋቢ መሆኑን መሰከረለት ሰዎች ለነገ በሚያስቡበት ዓለም ላይ የብርሃን ልጆች ለዘላ አለም ማሰብ አለባቸው ሰዎች ለሚያልፈው ዓለም በሚሮጡበት አውድ ላይ ለማያልፈው ዓለም የብርሃን ልጆች መሮጥ አለባቸው ሰዎች በስጋ ዝምድና በሚተዛዘኑበት ዓለም ላይ በመንፈሳዊ ዝምድና ያሉ መገናዘብ መደጋገፍ ይገባቸዋል ዓለማውያን ከምንላቸው የምንማረው ነገር አለ ጠላቶች ከምንላቸውም የምንማረው ነገር አለ ክፎች ከምንላቸውም የምንማረው ነገር አለ ከትምህርት ነፃ የሆነ አንድም ፍጥረት የለም በመጽሐፍ ቅዱሳችን ውስጥ ስለ ሰይጣን ብዙ ጊዜ ተጽፏል ሰይጣን ጠቃሚ ስለሆነ አይደለም ግብሩን እንድናውቅበት ነው ሰይጣን በክፋቱ ተስፋ አይቆርጥም አማንያን በበጎነታቸው ለምን ተስፋ ይቆርጣሉ ሰይጣን በክፋቱ ገሃነምን ነው የሚወርሰው መንግሥተ ሰማያትን የሚወርሱ የብርሃን ልጆች ለደግ ነገር ለምንድን ነው የሚታክቱት አማኝነት ቢጠፋ እንኳ ብልህነት እንዴት ሊጠፋ ቻለ ክፍሉ የሚነግረን ይህንን ነው ወይ ከአማኝነት ወይ ከብልህነት ወይ ከታማኝነት ወይ ከልባምነት አለመሆናችን ሊቆረቁረን ይገባል አለማውያን መሰላቸውን ለማምረት ሌትና ቀን ይተጋሉ በሚታየው በሚሰማው ነገር ሊቆጣጠሩን ይፈልጋሉ እኛ ግን ትውልድል ለእግዚአብሔር መንግስት ለማብቃት ይህንን ያህል እየደከምን አይደለንም አንዳንድ የምነት ተቋማት የአምስት መቶ ዓመት እቅድ ያወጣሉ እኛ የአምስት አመት እቅድ ካለን በእውነት ትልቅ ነገር ነው አማኝነቱን ብናጣ ልባምነቱን ለምን አጣ ነው لبام من هون ليو فترة مهون هون أباب من لبام من أوتبروال أما إن نت فتنا هون ببِنْكَالِن لبى من نت قن فتنا عيد مكَّابي بلنسن أنا بأبرايستوم በግሪኩም መጋቢ ማለት የጌታው ምስለኔ ነው ጌታውን ተክቶ የሚያዝ የሚናዝዝ ነው የያይቆብ ልጅ ዮሴፍ በጲጥ ፋራ ቤት መጋቢ ነበረ እርሱ ራሱ ሲናገር ምን አለ ጌታዬ ከሚስቱ በቀር በዚህ ቤት ላይ ያልሰጠኝ እዘዝ ብሎ ያልሾመኝ ነገር የለምን ያለው መጋቢዎች እስከዚህ ድረስ ትልቅ ስልጣን ያላቸው ናቸው በመጀመሪያው ክፍለ ዘመን ላይ የነበረ አንድ ሮማዊ የታሪክ ጸሐፊ በዛ ዘመን የመጋቢዎች መስፈርት ምን ይመስል እንደነበር ተናግሯል ሶስት ነገሮችን መጥቀስ እንችላለን በዛ ዘመን መጋቢ የሚሆን የመጀመሪያው ስልጣኑን በጭካኔ የማይፈጽም ነገር ግን ቸልተኛ ያልሆነ መጋቢ በስሩ ብዙ አገልጋዮች ብዙ ሎሌዎች አሉ እነዚህ ሎሌዎች መምራት ያለበት በጅራፍና በዱላ አይደለም በጭካኔ እንዲያስተዳድር አይመከርም በብልሃት ሰርቶ በማሰራት ቀዳሚ በመሆን በመምራት ሊያስተዳድራቸው ይገባል ወደ መንፈሳዊው አለም ስንመጣም መጋቢ እረኛ ተብሎ የሚጠራ ስልጣኑ ለመምራት እንጂ ለማስጨነቅ አይደለም በሌሎች ላይ ድራሄ እንጂ ጭካኔ ሊታይበት አይገባም ምክንያቱም ተጽዕኖአችን እንዳለንበት ቦታ ነው አንድ የሀገር መሪ በሚመራው ላይ ቢጨክን ስጋዊ ህይወቱን ነው የሚያሳጣው አንድ የቤተ ክርስቲያን መሪ በሚመራው ላይ ሲጨክን ግን የዘላለም ሕይወቱን ነው የሚያሳጣው ተጽዕኖአችን እንዳለንበት ስፍራ ነው ስለዚህም ከመንግስትነት ክብር የክህነት አደራ ይበልጣል ሁለተኛ በዛ ዘመን የነበረው የመጋቢ መስፈርቱ የማያውቀውን አውቃለሁ የማይል እማያውቀውን አውቃለሁ ማይል ከሁሉ የሚበልጥ መስፈርቱ ይህ ነበረ ይላል ጸሐፊው እናውቃለን ለማወቅ ምን እኖራለን እውቀትን ከስጋ ለባሽ የጠነቀቀ ማንም የለም የምንኖረው ገና የማናውቀው ነገር ስላለ ነው ከመኖር አላማዎች አንዱ ማወቅ ነው እማያውቁትን አላውቅም ማለት ክብር ነው ምንም ጎበዞች ብንሆን የምናውቀው የተወሰነ ነገር ነው ከምናውቀውም የማናውቀው ይበዛል ሶቅራጥስ ከሚነገርለት አስደናቂ ንግግሮቹ አንዱ እኔ የማውቀው አለማወቄን ነው የሚለው ነው ባወቅን ቁጥር አለማወቃችን ነው የሚገባን ሶስተኛው መስፈርት ሁልጊዜ ለመማር የሚጓጓ መሆን አለበት አንድ መጋቢ ሁልጊዜ ለመማር የሚጓጓ መሆን አለበት መማር ካቆምን መኖር አቁመናል ማለት ነው መጋቢ ተግባሩ ብዙ ነው ሰራተኞችን መቅጠር ማባረር አንዱ ድርሻው ነው ደመወዝ መስጠት ምግብ መስጠት አንዱ ድርሻው ነው ልብ አድርጉ ለመቶ ሠራተኛ ሰራተኛ መቶ ሰራተኛ ቁርሳቸውን ምሳቸውን እራታቸውን ማስተካከል ትልቅ አስተዳደር ነው ስለዚህ አንድ መጋቢ ሶስት መቶ ሰራተኛን የሚቀጥር የሚከፍል የሚመግብ ከሆነ በቀን ሶስት ጊዜ ሰርግ ይደግሳል ማለት ነው ሶስት መቶ ሰው የአንድ ባለጠጋ ሰርግ ነው ትልቅ አስተዳደር ነው ይሄ ብቻ አይደለም ምርቱን ደግሞ ገበያ ላይ አውጥቶ አወዳድሮ መሸጥ አለበት ግብር መክፈል አለበት ጌታውን ወክሎ መንግስት የሚጠይቀው ነገር ሁሉ መሟላት አለበት ይሄ ብቻ አይደለም ንብረት እንደገና ይጠብቃል ቋሚ ንብረቶች አሉ እነዚያን ይጠብቃል ምክንያቱም በዛ ዘመን የነበረው ሀብት እርሻ ነው ባለጠጎች ከእርሻቸው በብዙ መቶ ኪሎ ሜትር ርቀው ነው የሚኖሩት እርሻውንና ሰራተኞቹን የሚያስተዳድሩት በመጋቢው ነው ወደ ሰማይ ያደረገው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከነርሱ በኋላ ለሚነሱ አባቶች ዛሬ ላሉ አገልጋዮች የወንጌልን አደራ በመጋቢነት ማዕረግ አሳልፎ ሰጥቷል። መጋቢው አንድ ቀን ገቢና ወጪውን ያስመረምራል ኦዲት ያስደርጋል አገልግሎታችን አንድ ቀን ይመዘናል ይመረመራል በመጨረሻ ትርፉን ለጌታው ማስገባት አለበት ይህ ሰው ከጌታው ምስጋና ሽልማት ደሞዝ ያገኛል ዛሬም የክርስቶስ መጋቢዎች ስልጣናቸውን በጭታኔ የማይፈጽሙ ነገር ግን ልል ያልሆኑ ሊሆኑ ይገባቸዋል የማያውቁትን አውቃለው የማይሉ ሊሆኑ ይገባቸዋል ብዙ የስህተት ትምህርቶች የሚፈበረኩት የማናውቀውን አናውቅም ባለማለት ነው እኛ ከተናገረን ማን ያርመናል እያሉ በየቀኑ ዶክትሪን የሚፈጥሩ ሰዎች አሉ ወኝ የተከለውን ብለ አይነቅለው መምህር ድሮስ የተባሉ ትልቅ ሊቅ ነበሩ ልጃቸው ወልደ ኢየሱስ ይባላል አስተማሩት የሚመረቅበት ጊዜ ደረሰ በዛ ዘመን ምርቃት ማለት ከአክሱም ከዋድላ ከደላንታ ከቤተልሔም ከዋሸራ ከጎንጅ ሊቃውንቶች በሙሉ ልጄን ልመርቅ ነው ሁሉኝ ይባላሉ ይበላል ይጠጣል በመጨረሻ ተማሪው ይንበረከክና መምህሩ ይመርቃል ያ ተማሪ የምስክር ወረቀቱ መምህሩ ተለይተው የሚታወቁበትን ቅኔ ይዞ መሄድ ነው የገሌ ተማሪ ነኝ ሲል በየገሌን ቅኔ ሲተናገር ይባላል ታዲያ ልጃቸውን ልጄ ከመመረቄ በፊት እስከ ዛሬ ያልነገርኩ ነገር አለ አሉ እስከ ዛሬ አልነገሩኝ ምንም ነገር የለም አለ ግድ የለህም አዳምጠኝ የኔታ ሁሉንም ነግረውኛል ሊቃውን ቱሎ ነገር በልስ አዳምጣቸው አሉት እሻለ እጁን ዘረጋ ጆሮውን አቀና ልጄ ከመሃይ ማተጣላ ደጋፊው ብዙ ነው ያሸንፈሃል አሉት ርቃታቸው የመጨረሻው ምክራቸው ይሄ ነበረ የማህይም ደጋፊው ብዙ ነው የማያውቁትን አውቃለሁ የሚሉ ሰዎች ለብዙ የስህተት ትምህርት ህዝብን ይዳርጋሉ እኛ ከተናገርን ማን ያርመናል በጩኸት ብዛት አለማወቃችንን ጥበብ እናሰኘዋለን አለማወቃችንን መገለጥ እናሰኘዋለን አዳዲስ ኑፋቄ የሚያመጡ የማያውቁትን አውቃለሁ የሚሉ ሰዎች ናቸው ምክንያቱም መማር ዲሲፕሊን ይፈልጋል መማር ተገዥነት ይፈልጋል መማር ጊዜ መስጠት ይፈልጋል መማር ቁጭ ማለት ጽሞና ይፈልጋል በየቀኑ ሰላማዊ ሰልፍ ያለባቸው ሰዎች መማር አይችሉ በየቀኑ አድማ ያለባቸው ሰዎች መማር አይችሉ ወገኖቼ ጩኸት ሁሉ እውቀት አይደለም አህያም ይጩሃል ግን እውቀት የለው ከሀያ ድምፅ ውስጥ እውቀት የለም ይህ ብቻ አይደለም የእግዚአብሔር መጋቢ ሁልጊዜ ለመማር የሚጓጓ መሆን አለበት መጋቢ ነኝ እረኛ ነኝ የምእመናን አባት ነኝ የሚል ሁልጊዜ ለመማር የሚጓጓ መሆን አለበት ዘመኑ ምንድን ነው ብሎ መመርመር አለበት ሃይማኖት እንደ አበው ይባላል ቋንቋ እንደ ዘመኑ የአበውን ሃይማኖት በልጆች ቋንቋ ማስረዳት ይገባል ሰባ ሁለት የዓለም ቋንቋ ለሐዋርያት የተገለጠው ሐሳቡ የእግዚአብሔር ቋንቋው የሰዎች ሆነው እንዲሰብኩ ነው በቋንቋ አጥር በመግለጫው አጥር በማቅረቢያው አጥር የእግዚአብሔር እውነት እቀባ እንዳይደርስበት ነው የአበውን ሃይማኖት በልጆች ቋንቋ ማስተማር ይገባናል አለበዛ ከዘመን ጋር ከተላለፍን አደገኛ ነው ዘመን ከሚጣላን ሺ ሰራዊት ቢጣላን ይሻላል የሉቃስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ እንድናነባለን ደግሞም ለደቀ መዛሙርቱ እንዲህ አለ መጋቢ የነበረው አንድ ባለጠጋ ሰው ነበረ በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት መጋቢ አስተዳዳሪ ነው ብያችኋለሁ በንብረት በሰራተኞች ላይ የተሾመ ነው በጌታውና በሎሎዎች መካከል እንደ ድልድይ እንደ መካከለኛ ያለ ነው ባለ አደራ ነው ተጠሪ ነው ተጠያቂም ነው መጋቢነት ትልቅ ሹመት ነው በጸጋ እግዚአብሔር የሚገኝ ነው ባለጠጎቹ ንብረታቸውን እርሻቸውን ያላቸውን በሙሉ ያስረክቡታል ስራ አስኪያጅ ነው ይቀጥራል ያባርራል። ግን እርሱም አንድ ቀን ሊባረር ይችላል ለራሱም ሰግቶ የሚኖር ነው የበላይ ሁሉ የበላይ ያስፈልገዋል የበላይ የሌለው የበላይ እግዚአብሔር ብቻ ነው መጋቢው በእጁ ላይ ያለው ገንዘብ የራሱ አይደለም የጌታው ነው ስለዚህ ሊጠነቀቅ ይገባዋል መበተን ለአዝማሪ ለዘዋሪ መነስነስ ያስጠይቀዋል ሞኝ ሰው ለጉራ ብሎ ገንዘቡን ያለ ውለታ ይጨርሰዋል የጉራ ወጪዎች የስሜት ወጪዎች ከውለታ አይጻፉም በዚህ ክፍል ላይ የምናገኘው ሰው ለጉራ ብሎ የጌታውን ንብረት ይነሰንስ ነበረ በጌታቸው መኪና እኮ ሚስት የሚያጩ ሰዎች አሉ አሉ ከተማው ላይ እሷም ባለጠጋ ይመስላታል ትከተለዋለች ይሄ ሰው የጌታው ገንዘብ እጁ ላይ ሲቆይ የራሱ መሰለው መነስነስ ጀምረ እውነተኛ አልነበረም ወጪውም እውነተኛ አልነበ በሐሰት ያወጣል የሚቀበሉትም በሐሰት ይቀበሉታል ባለጠጋው እግዚአብሔር ነው ቀጥታ ወደ ትርጉም ከገባን መጋቢው ሀብት የተሰጠው ሰው ነው እውቀት ሊሆን ይችላል ገንዘብ ሊሆን ይችላል ከሳሾቹ ድሆች ናቸው እግዚአብሔር በቀጥታ ለድሃው አይሰጠውም ላንተ ከሰጠው ላይ ለድሃው ይሰጠዋል በእጃችን ያለው ንዋይ አንድ ለእኛ አንድ ለድሆች ነው ገንዘብን መዝራት እንጂ መበተን ያስጠይቃል ገንዘብ አደራ ነው ገንዘብ ከዘራ ነው የሚበቅል ከበተን ነው የሚያልቅ ነው በምሳሌ 21 ቁጥር 13 ላይ የደሃውን ጩኸት እንዳይሰማ ጆሮን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለት የሚላል እግዚአብሔር የናንተን ጸሎት ለመስማት መስፈርት ያደርገው የደሃውን ጩኸት መስማታችሁን ነው ልዩነቱ ያ ሰውዬ እናንተ ድሃ እናንተ የእግዜር ድሀ መሆናችሁ ነው ሁሉም ድሃ ነው ራቁት እንደ መወለድ ያለ ድህነት የለም ራቁት እንደ ያለ ድህነት የለም የጀመርነው በድህነት የምንጨረሰው በድህነት ነው እውነተኛው ሀብታችን ክርስቶስ ነው ጠርቶም ይህም ሰማብህ ምንድን ነው ወደፊት ለእኔ መጋቢ ልትሆን እና የመጋቢነትን ሂሳብ አስረክበኛለው እግዚአብሔር በሰጠን ነገር ይጠይቀናል ይቀጣናል ይወስድብናል አለማዊ የሚባሉ ጸጋዎች የሉም ይወስድብናል ይልቁንም ገንዘብ ዛሬ በእኛ እጅ ነገ በሌላው እጅ የምናየው ነው የድሆች እርሃባቸው ይከሳል የድሆች እምባቸው ይከሳል ዛሬ ሰው አግኝቶ ሰላም ያጣው ለምን ይመስላችኋል ድሃን ስለረሳ ነው ጦማ ዳሪን ስለ ረሳ ነው ጎዳና ዳሪን ስለረሳ ነው ይህንን መጋቢ ከሰሱት ድሆች ረሃባቸው ይከሰናል ጥማቸው ይከሰናል ብርዳቸው ይከሰናል ክስ ያለበት በሰላም እንደማይተኛ ድሆችን የረሳም ሰላም የለውም የእግዚአብሔር መጋቢ ለመሆን ባለ አደራነትና እርራሄ ያስፈልጋል የወደፊቱ ሹመታችን የሚለካው በዛሬው ታማኝነታችን ነው እግዚአብሔር አንድ ቀን ሂሳብ ይተሳሰባል ስለዚህ ይህንን ሰው ጠርቶ የምሰማብ ነው አለው መጋቢውን በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ ለመቆፈር ኃይል የለኝም መለመንም አፍራለሁ አለ ይሄ ሰው በጣም በሚደንቅ ሁኔታ አቅሙን የሚያቅሰው ነበረ ትልቅ ስድብ አቅሙን ነው ያውቅ ነው ይሄ ሰው ይቅርታ ለመጠየቅ ተቀጥቶ ወደ ቀደመ ስራው ለመመለስ አልፈለገም አወዳደቁን ማስተካከል የፈለገው ስለዚህም ስለ ወደፊቱ ማሰብ ጀመረ ስለ ነገው ማሰብ ጀመረ ያለ ሹመት እንዴት ነው ምኖረው ብሎ ማቀድ ጀመረ ይሄ ሰው የአይምሮ አቅም እንጂ የጡንቻ አቅም አልነበረው ስለዚህ ቆፍሮ የሚኖር አልነበረም ካ እግዚአብሔር አንዳንድ ጊዜ ሀብት ሲሰጠን ቆፍሮ ለመብላትም አቅም ስለሌለን ነው የሁሉን አቅም እግዚአብሔር ያውቀዋል ልዩ ሰው ስለሆነ አይደለም አቅም ስለሌለን ብርታት ስለሌለን ደካማ ስለሆንን ነው የፍጡሩን ፍላጎት የሚያውቅ እግዚአብሔር ብቻ ነው ስለዚህ አቅም የለኝም ይሄ ሰው የቀደመ ኑሮውን ደግሞ አሰበ እሺ ወጥቼ አደባባይ ብለን ምንስ አለ አፍራለሁ አለ ጥሩ ኑሮ አደገኛነቱ ለመለመን እንኳን እንዳንደፈር ፍሬ ያደርገናል ከፊት የነበረ ጥሩ ኑሮ ለኋላ ልመና መሰናክል ነው የሚሆነው ለዚህ ነው አግኝቶ ማጣት ከባድ ነው የሚባለው የሰው ፊት እሳቱ የሰው ፊት እሳቱ ፍምም አልወረደው እንደ መፋጀቱ አለ ለማኙ የሰው ፊት እሳት ነው እግዚአብሔር በዘመናችን ሁሉ ሰው ቢት አያቆመን ቀላል ጸሎት እንዳይመስላችሁ የባልቴት ጸሎት እንዳይመስላችሁ ያረጁ ያልተማሩ ሰዎች ጸሎት እንዳይመስላችሁ የሰማንያና የዘጠነ ዓመት የኑሮ ጭማቂ ጸሎት ነው እግዚአብሔር ሰው ቢታያቁመን ሰው መስጠት አይችልም እኛ መስጠት አንችልም ትላንት የሰጠነው ሰው ዛሬ ሲመጣ እንሰለቻለን ለመለመን ቤተ ክርስቲያን እየሄድን ለማኝ ሲለምነን እናደዳለን። ለማኙ አንድ ብር ነው እኛ ሚሊዮን ለመለመን የምንሄደው አፈር እንኳ እንለው እግዚአብሔር ጸልዩ ስላለ እንኳ ብሩክ አምላክ ነው ባይሰጥ እንኳ ሳይሰለች ስለሚሰማን ብሩክ አምላክ ነው ከመጋቢነቱ ብሻል በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ ይሄ ሰው እምነት ባይኖረውም ብላት ግን ነበረው በቤቱ የተቀበለውን በቤታቸው እንዲቀበሉት ያደርጋል ዛሬ በቤታችን የተቀበልነው ሰው ነገ በቤቱ ይቀበለናል በምድር ላይ ባለጠጎች ድሆችን በቤታቸው ይቀበላሉ ተብሏል በሰማይ ድሆች ባለጠጎችን በመንግሥተ ሰማያት ይቀበላሉ በሰማይ ድሆች ባለጠጎችን በቤታቸው ይቀበላሉ ነዌ በምድር ላይ ጌታ በሰማይ ከርታታ ነበረ አልአዛር በምድር ከርታታ በሰማይ ጌታ ነበረ ቁስሉም ያልፋል ወገኖች የሀር ጨርቁም ያልፋል ራቁትነቱም ያልፋል መንቆጥቆጡም ያልፋል በወርቅ ጭብጭብ መንቆጥቆጡም ያልፋል እማ ያልፈው ቤት ነው ስለዚህ ዛሬ የሚሰራው ነገር ለነገ ፍሬ መሆኑ ገባው ዛሬ ዘራለው ነጋ ጭላለሁ አለ ሰውዬ ከሹመት ሲወርድ የሚቀበሉትን አዘጋጀ ሁልጊዜ ድሎት የለም ሁልጊዜ ምቾት የለም በመጋቢነቱ ሊቆይ አይችልም በገንዘቡ ግን ወዳጅ ሊገዛበት ፈለገ ገንዘብ ጠላት ነው ብዙ ጊዜ ገንዘብ ወዳጅም ማትረፊያ ነው በምድር ላይ እውነተኛ ወዳጅ ሬሳችሁን የሚያጥብ የሚያለቅስላችሁ ድሃ ነው ወዳጅ ማትረፊያ ነው ገንዘብ የጌታውን ባለዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታ ምን ያህል ዕዳ አለብህ አለው አይገርማችሁም ድሆችኛ የእኛ ዕዳ አደሉም የእግዚአብሔር ዕዳ ናቸው እኛ መጋቢዎች ነን እግዚአብሔር የላከላቸው የሰጠ ነው የኛን አይደለም አዎ ባለ እዳ እንቅልፍ የለውም። ድሃ ረሃብተኛ ነው ባለ ነው እንቅልፍ የለውም። ረሀብ አያስተኛም ወገኖቼ እግዚአብሔር ለባለ ጠጋ ይሰጣል ባለ ጠጎች ደግሞ ለድሆች መስጠት አለባቸው እግዚአብሔር በታማኝነት ሰጥቷል ባለጠጋው በታማኝነት መስጠት አለበት ይህ ሰው የተሻረው ባበደረው ነገር አይደለም በብኩንነቱ ነው እነኚህ ድሆች አንከፍልም አላሉም ነገር ግን ጠርቶ እዳ ሊቀንስላቸው ፈለገ እርሱም መቶ ማድጋ ዘይት አለ ደብዳቤህን እንካ ፈጥነ ተቀምጠ ሀምሳ ብለ ጻፍ አለው መቶ ማድጋ ዘይት ማለት ምን መሰላችሁ ወገኖቼ አንድ ማድጋ እስከ 60 ሊትር ሊይዝ ይችላል የወይራ ዘይት ነው በዛ ምድር ላይ የሚበቅለው በዛ ምድር ላይ የሚመረተው ስለዚህ ለዚህ ሰው የተበደረው የነበረበት ዕዳ ስድስት ሺህ ሊትር ነበረ ዛሬ ያለውን የወይራ ዘይት ዋጋ ብንደምረው ሶስት ሚሊዮን ስድስት መቶ ሺህ እዳ ነበረበት ያዘው ግማሹ ተትቶልሃል አለው አንድ ሚሊዮን ስምንት መቶ ሺህ ተወለት ሀሳቡ ግን ምንድን የተሻርኩኝ ቀን እሱ ቤት አርፋለሁ ነው ምን አለ የተሻርን ቀን ብለው ቤት ቢሰሩ ባለስልጣናቱ የተሻርን ቀን ብለው ምን አለ እስር ቤቱን ጥሩ አርገው ቢገነቡት ይተክማል ወገኖቼ ቀድመው ያላዘጋጁት በችግር ቀን አይገኝም አይገኝም ጎዳናውን ብንሰራው ቤቱን ብናንጸው ነግለኛ ነው እሚፈርስ ቤት የሚሰሩ እናቶች የምትገባበት ነገር እህት ወንድሙ ናቸው የሚገቡበት ደግሞ መርዶ ይቀመጣል ደግሞ ያለቅሳል አው ሲሉ ነስን ሰው የሚሄዱ ሰዎች አሉ ገንዘቡን ስልጣኑን በሙሉ የኔ የሚሉትን ሰው በሙሉ አቀዳጅተውት የሚሄዱ ሰዎች አሉ ይሄ ሰው ልክ እንደዛ አደረገ በኋላውም ሌላውን አንተ ስንት ዳለበ አለው እርሱም መቶ ጫንስ ስንዴ አለ ጫን ማለት የሚጫን አንድ በቅሎ አንድ ሀያ ምጥጭ ነው መቶ ጫን ማለት መቶ ኩንታል ብለን እንወሰደው ደብዳቤን እንካ ብለን ጻፈው አለው ስለዚህ ለዚህ ሰው ምን ያህል ቀነሰለት ብንል ዛሬ አንድ ኩንታል አምስት ሺ ነው ብለን ብናስብ የቀነሰለት ፐርሰንቱን ቀንሶለታል ማለት ነው ጌታውም የሆነውን ሁሉ ሰማ ከኔ ጋር ነው ያላችሁት አመፀኛውን መጋቢ በልባምነት ስላደረገው አመፀገነው አስቀድሞ እምነት የለሽ በመሆኑ ወቅሶታል ሽሮታል ግን በልባምነቱ የዚህ ዓለም ልጆች ይላል ቀጥሎ ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና ከብርሃን ልጆች ከእናንተ ይልቅ ከብርሃን ልጆች ከክርስቲያኖች ይልቅ የዚህ ዓለም ልጆች ልባሞች ናቸው የሚደንቅ ነው የእኔ ሃይማኖት ተከታይ ይበልጽግ የሚለው ክርስቲያን እንዳይመስላቸው አይልም ክርስቲያኑ ክርስቲያን ክርስቲያኑን ሲጠብቅ ሌላው ያመልጣል መጽሐፍ ቅዱስ የያዙ ሲፋጁ ሌላው እያመለጠ ነው ያለው የማይበርድ ጦርነት ወንጌል ሰላም ነው በየቀኑ የመራበሻ ርዕስ ተፈጥሮለት አስኳሉ ሳይነገር አለም ሊያልፍ ነው ወንጌል የተሰጠለ ጭቅጭቅ አይደለም መጽሐፍ ቅዱስ የተሰጠለ ጭቅጭቅ አይደለም አምነን እንድን እንጂ የኔ መጽሐፍ ይበልጣል እንድንልበት አይደለም የኔ ሃይማኖት ይበልጣል ብለን እንድንመጻደቅበት አይደለም ይህን ሰው ጌታ ያመሰገነው በልባምነቱ እንጂ በባለ መታመኑ አይደለም የዚህ ዓለም ልጆች ለትውልዳቸው። ለእርስ በእርሳቸው ይደጋገፋሉ የብርሃን ልጆች ግን አይደጋገፉ አንዱ በአንዱ ይቀናል አንዱ አንዱን ጠልፎ መጣል ነው የሚፈልገው ሁለት አገልጋዮች አይዋደዱም እኮ አንዱ አገልጋይ ስለ አንዱ መልካም አያወራም አንዱ አገልጋይ ህልውናውን የመሰረተው በዛኛው አገልጋይ መሞት ላይ ነው ለትውልዳቸው ትውልድ ማለት ነገ አይደለም ለነጋቸው ያስባሉ የብርሃን ልጆች ግን ለዘላለማቸው አያስቡም ለዘላለማቸው ለጸሎት አያስቡም ለዘላለማቸው ለቃሉ አያስቡም ለዘላለማቸው ለህብረት አያስቡም የብርሃን ልጆች ከህይወት ሲሻር ሞት ሲመጣ ምን ማድረግ አለብኝ ምን ስንቅ መያዝ አለብኝ ብሎ አይተጉም የዚህ ዓለም ልጆች ትምህርታቸውን የሚያጠኑት በውሃ ተዘብዝፈው ነው መጽሐፍ ቅዱሳቸውን ግን የብርሃን ልጆች አያጠኑ የዚህ ዓለም ልጆች ዜና የሚሰሙት እንደ ቃል እግዚአብሔር ነው የብርሃን ልጆች ግን የእግዚአብሔርን ቃል ለመስማት ይለመናሉ በእግዚአብሔር ፊት ለመንበርከክ የብርሃን ልጆች ይደክማሉ የዚህ ዓለም ልጆች ግን ስፖርታቸውን አያጓድሉ ከልባምነት እንማል እነሱ ለጤና የተጉትንኛ ለህይወት እንት ተጋቡ እነሱ ለጊዜያዊ ቁመና እነሱ ለሚያልፈው ዓለም ኑሯቸውን ያስተካከሉትን ያህል እኛ ለዘለ አለማችን እንዴት አንተ ይህ ሰው ነገ መውደቂ አይቀርም ብሎ ምንጣፉን አደላደለ ከላይ ያለ ሰው ልብ አድርጎ የሚወድቀው ድሃ ላይ ነው ስለዚህ ድሃ መርዳት አለበት ሁል ጊዜ ዛፍ ላይ አይኖርም ሁል አየር ላይ አይበረርም ማረፊያው መሬት ነው መሬት ካሉ ድሆች ጋር መወዳጀት ያስፈልጋል ድሃን መርዳት የነገ መድረሻህን ማገልገል ነው ድሃን መርዳት የነገ መውደቅ ማስተካከል ነው እኔ ግን እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ድሆች አለም አላቸው በሰማይ በዚያ እንዲቀበሏችሁ ድሃን ዛሬ በቤት እንቀበላለን ነገ ደግሞ በቤታቸው ይቀበሉናል እግዚአብሔር ይመስገን ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው ከሁሉ የሚያንሰው ገንዘብ ነው ዓለም ግን ከሁሉ የሚበልጠው ገንዘብ ነው ይላል ጌታ የሚያንሰው ከሁሉ በሚያንስ የሚያምጽ በብዙ ደግሞ ያምጽ አመፀኛ ነው በገንዘቡ ያልታመነ በምንም ነገር ለእግዚአብሔር ሊታመን አይችልም እስራኤል ልጆች ከግብፅ ምድር ሲወጡ ብራቸውም ወርቃቸውም አብሮ ወጥቷል እኛ ወተን ብራችን አልወጣም ወርቃችን አልወጣም ለእግዚአብሔር አንሰጥም እንግዲህ አስ መጻ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል ባመጻ ገንዘብ ይሄ ገንዘብ ነው ዝሙት የሚሰራበት ይሄ ገንዘብ ነው ሰው የሚሰክርበት በመፃው በጠፊው ገንዘብ ካልታመናችሁ እውነተኛውን የናንተ ባል ሆኖ ካልታመናችሁ የናንተማ ቢሆን እግዚአብሔር ያግዘን አሜን እንደረግ እንደ እንደባ ብልሆች ሁኑ ከዚህም ሰው ተማሩ ከዚህ ዓለም ሰዎችም እምነት ባይኖራቸውም ታማኝነት ባይኖራቸውም ልባምነታቸው አንዳንድ ሰዎች አይደንቃችሁ ወገኖች ሁልጊዜ ጦርነት እንዳለባቸው ሆኖ ነው የሚኖሩት እኛ ስንት መንፈሳዊ ውጊያ እንዳለብን ዘንግተናቸው እንደ ርግቤዋሆች እንደ ራብ ልሆች ሁኑ እርግብ ሁኑም ማልተባልንም እባብ ሁኑን ማልተባል እንደ ርግብ የዋሆች እንደ እባብ ህይወት ሚዛናዊ መሆን አለባት። እባብ ጠላት ነው ከጠላትም ተማሩ እኮ ሲለን ነው ከጠላቶቻችንም መማር አለብን መቼም የእባብ ፎቢያ ታውቃላችሁ በስንት የፕሮቴስታንት ቸርች ገብቷል ጉባኤው ሲፈዝ ሁሉ የዘንዶ መንፈስ ሲባል ይነቃቃላሉ ማነቃቂያ ሆኗል እባብ ግን በእግዚአብሔር ፍጥረትነቱ አያምርም ወይ ወገኖቼ በፍጥረትነቱ እኮ መቀበል አለብን በምሳሌነቱ ለምን ስንደነብር እንደነብር ምን ዘንዶም አንተ የፈጠርከውም ዘንዶ እኮ ይላል ይጫወታል ምግቡን ተሰጠው እኮ የሚለው እግዚአብሔር የባቡን ፈጣሪ ነው ምሳሌያዊ ነገር እኮ ያ በምሳሌ እንደ ሰው ሲቃዥ ይኖራል በቁሙ ከእባብ የምንማረው ነገር አለ ትንሽ ነገር ልጥቀስላችሁ ከዚህ ሰው ከዚህ ልባም መጋቢ የምንማር ከሆነ ከእባብን መማር አለብን። እባብ ጉዞ ከመጀመሩ በፊት ያስተውላል እንደምታውቁት እባብ የሚዘል አይደለም እባብ መሬት ለቆ የሚሄድ አይደለም እባብ እግር ያለው አይደለም ስለ ድንገት በመኪና ሊገጭ ይችላል ድንገት ሰው እግር ልብስ ሊገባ ይችላል ስለዚህ ከአንድ ቦታ ወደ አንድ ቦታ ለመወርወር መጀመሪያ ያስተውላል ለዚህ ነው እባብ ረጅም ምድም የሚኖረው ብዙ እንስሳት ብዙ ነፍሳት ብዙ አራዊት የመጥፋት አደጋ ሲዳረስ ሲጋረጥባቸው እባብ ግን ተጋርጦበት ለምን ስንል ያስተውላል አስተዋይ ሁኑ ማለት ነው አስተዋይ ሁኑ አንድ ነገር ከመጀመራችሁ በፊት አስተዋይ ሆኑ ሁለተኛ እባብ ሁሉ ቢጠላውም ይኖራል እባብን በምድር ላይ የሚወድ ይለም ቀደም እንዳልኳችሁ ነው የሃይማኖት ሰዎች እንኳን ርዕስና ውግዘት ሁኗል ግን ህልውናውን ጠብቆ ሁል ጊዜ ይኖራል የጠላት ብዛት አያጠፋም ጠላት የበዛ ልሙት አትበሉ እንደ እባብ ልባሙኑ ሶስተኛ እባብ ጥንቁቅ ነው ዝርክርክ አይደለም ዝርክርክ አይደለም በጥንቃቄ ቢናዘዙ ብዙ ወላጆች ዛሬ ፍርድ ቤት ስራ ይቀንስለት ነበረ ጥንቁቅ አይደለንም ሁልጊዜ እንደምንኖር አድርገን ነው የምናስበው ትውልድ አፋጅተን ነው የምንሄደው ጥንቁቅ ነው ጠንቃቃ መሆን መልካም ነው ጥንቃቄ ይጋርዳል አራተኛ ሲራምድ ኮቴው አይሰማም እባብ ሲራምድም እባብ ሲነድፍም ድምፅ የለው እንደ እባብ ልባም ሁኑ ማለት አለሁ አለሁ አትበሉ ራእይ ምን እያላችሁ ነጋሪት አታስጎስሙ እንቀጥል አካችሁ አምስተኛ የተፈራ ነው እባብ የተፈራ ነው ሁሉ ይፈራዋል ሁሉ ጊዜ መደፈር የለባችሁ ማናዴ መፈራት አለባችሁ ሁለት መልክ ሊኖራችሁ ይገባል የፍቅር መልክ ሊኖራችሁ ይገባል እንደገና ደግሞ እነኛው ሰዎች ሊያከብሯችሁ ይገባል በልጆቻችሁም ላይ ይሄን ማድረግ አለባችሁ ስታፈቅሩ አፍቃሪ ናችሁ ስትቆጡም የምትደመጡ ናችሁ ይሄንን ካላደረጋችሁ ብላሽ ነው ፍቅሩ ገደል ይገባል ስድስተኛ በሁሉ ስፍራ ለመኖር ይችላል እባብ በውሃ ውስጥ ይኖራል በመሬት ይኖራል በሳር ውስጥ ይኖራል በዛፍ ላይ ይኖራል እግዚአብሔር ባስቀመጣቸው ቦታ ሁሉ ለመኖር ከዘመድ አለው እንጂ ከእግዚአብሔር አልርቅም የሚል ልበ ሙሉነት ሊኖራቸው ይገባል ሰባተኛ እባብ በሌላው አይደገፍም ራሱን ችሎ የሚኖረው ከተወለደም በኋላ ብር ብሎ የሚሄደው እንደ እባብ ልባም ሁኑ ማለት በማንም አትደገፉ ሰው ሲደገፉት ፍጡር ሲደገፉት የሚከዳ ነው የምንማረው ምንድን ነው አንደኛ እግዚአብሔር መስጠትና መንሳት ስልጣኑ ነው ምናምነው ወገኖቼ በሚያድንና በሚገድል እግዚአብሔር ነው ይህን ማመን አለብን አይ በሚያድን ነው እንጂ መግደል የእግዚአብሔር ስልጣን ነው በሚያድንና በሚገድል ሲያድን ተመስገን እንዳልነው ሲገልም ተመስገን ማለት አለብን እግዚአብሔር በስራው ይግባኝ አይጠየቅበትም የሚሰጥ የሚነሳ እግዚአብሔር ክብር ምስጋና ለእርሱ ይሁን ሁሌማ ማግኘት የለብንም አንዳንዴ ማወቅ አለብን ማጣት ነው። አለም ተራ ነው አለም ዙር ነው ጽዋውን የሚያቀባብለው መድኃኒ አለም ነው ሙሴው እሱ ነው ጽዋውን የሚያዞረው ሁለተኛ ሰዎች ለስጋ የሚሮጡትን ያህል ለነፍሳችን መሮጥ አለብን ሰዎች ለስፖርት የሚተጉትን ያህል ሰዎች ለዜና ስንሰዓት መድበዋል እኛ ለቃለ እግዚአብሔር ለዘላለም ህይወት መጽሐፍ ቅዱስ መረጃ እኳ የለ መርጃ ነው መርጃ ነው ለሱ ምን ያህል መድበናል ሶስተኛ ድሆች በዘላለም ቤት ይቀበሉናል አዎ ባንክ ገንዘብ የለን ይሆናል ጎተራ አላስቀመጥን ይሆናል እውነተኛ ባንክ ቤት እውነተኛ ጎተራ የድሆች ሆድ ነው ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ልባም መጋቢ እንድንሆን ከዛ ደግሞ አልፎ ታማኝ መጋቢ እንድንሆን ጸጋው ያድለን አምላካችን እግዚአብሔር ሆይ እናመሰግንሃለን አሜን ስለ ሰጠን ጊዜ ስለ በረከት በሰማይም በምድርም ክበር ተመስገን እንደ ቸርነት ባሪያዎችን ታማኝ መጋቢዎች እንድታደርገን ባሪያዎች ልባሞች እንድንሆን ጌታ ሆይ ከጠላቶቻችን ሳይቀር የምንማር እንድንሆን ጸጋ ያግዘን በሰጠህን ዘመን ሁሉ እና በጎ ምክርህን አገልግለን እንድናልፍ አቤቱ አግዘን በራሳችን እውቀት ከመደገፍ አድነን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትረም ለዘላለሙ አሚን